ጊዜ በርገር ፒዛ ምናምን ነው የምወደው። አይገርምህም? ጥቂት ጥቂት በርገር አሪፍ የሚሰሩ አሉ። ስቲም ባዝ፣ ሳውና ባዝ ምናምን በጣም ደስ ይላል። ኤቭሪ ዊኬንድ ላይ ስቲም ባዝ፣ ሳውና ባዝ ምናምን ነው የምገባው። ብዝናና ደስ ይላል። ሞስትሊ እኔ ቢች ዳር ነው የማሳልፈው። በቃ ላይክ ላንጋኖ ሶድሪ ሌላ ምንድን ነው ለንጋኖ ራሱ ሌላ ምንድን ነው ሶድሪ ምናምን ነው ማቀ እየሄድኩ ማሳለፍ ነው። አንዳንዴ እንኳን ማለት ነው አሪፍ ቦታ ባጣ ሶድሪ እሄዳለሁ። አሁን ምንም ክርክር የለም። አሁን ማን ኪሴ ውስጥ ማን ነው እዮ በቀኝ ኪሴ 30 ሚሊዮን ብር አለ ማለት እዮ ማለት ዋይ 30 ሚሊዮን ነው ኪሴ ዋይ አተ ዱንጋይ ነኝ እንዴ ይወጣል 30 ሚሊዮን ኪሴ አሁን አትሳደም ማለት አትቆጣ ማለት 30 ሚሊዮን ብሩ ለማግኘት ማለት መጀመሪያ መቀባት አለብኝ ማለት እኔ አሁን እቀባለሁ ማለት አሁን እቀባለሁ ማለት ዋይ ለሱኮ ዋይ ለሱኮ ሰምቼ እኮ ለራሴ እኮ ቫልዲን እኮ ይዤ መጥቻለሁ እኮ ሉቆባና ለሞክራ አሁን ማለት ምን እንደሆነ አልገባም ምን እንደምቀባ ምን እንደምትቀባ አልገባም። እሱ ለመቀባት እኔ መሆን አለብኝ። ምንድን ነው የምትቀባው? ዘይት ነው ማለት ዘይት ትቀባለህ ማለት 30 ሚሊዮን ብር ነው እንደገና ትቀባለ 60 ሚሊዮን ብር ነው ማለት ገባ ማለት ዋይ ለሱ ነው እንዴ ትንሽ አናላይዝ እንኳን ዱጋይ ነኝ እንዴ ትንሽ ለዚህ እንኳን ማላስቡ ዋይ ለሱ ተሆነ ማ ዘይት ተሆነ ማ ገዝቼ ልምጣ ለአንተም ልግዛልህ እንዴ ወይ አይደኛል እንዴ ደሞ ጉማታ This is America wait America, this is Ethiopia, she. You are responsible for your life. And if you're sitting around waiting on somebody to save you, to fix you, to even help you, you are wasting your time because only you have the power to take responsibility to move your life forward. Hello. Hello mankebe. Hello adde rigbe. Adde rigbu. Rigbi, rigbit. Maniha. Kidane ya kidane. Why? Kidane man. Kidane black belt. Ata black sugar. Anta black igirgir. Antin black mergem. Black mergem ya black mergem. Ay. አበይራ አለሀ አይታሉ አበሪህ አበሪህ አብዝባን ወጤ ዝዱል ደለው አበሪህ ዳበይ ፕላስ 1 አ ፕላስ 1 ገዛ አይፋሉ ፕላስ 1 አራት እንበር ፕላስ 1 አራት ዳት ዲዩቦ ወይ ምሽቲ እሽቱ ወምሽቲ ይከታ የደወልናቸው ደንበኛ ሆማኛት አይችልም ደንበኛው የአገልግሎት መስጫ ክልሉስ በሚሆንበት ጊዜ የማሳወቂያ መልእክት እንዲደርሶ አንድን ይጫኑ። ይቅርታ የደወሉላቸውን ደንበኛ ሆማኛት አይችልም ደንበኛው የአገልግሎት መስጫ ክልሉስ በሚሆንበት ጊዜ የማሳወቂያ መልእክት እንዲደርሶ አንድን ይጫኑ። ሲጫኑ ሰጥተን ለኛ ትንሽ ቆንጆ ነኝ ካምፒያል ያንደ ጅሚላ ፕሪቲ ፐር ያላኔልስ አይ ላቭ ማኔልስ 21 ያል ኢን ላይክ 2 ዴይስ ዋው ኦ ማይ ጋድ ቤት ቁጭ ብለ ነው ቤት ቁጭ ብለ ለብቻ ቁጭ ብለ ነው ለብቻ ቁጭ ብለ ሰሚራ የለችም ሰሚራ የለችም ሰሚራ የለችም ሰሚራ የለችም ሰሚራ የለችም ኦስማንም የለም ሆስፒታልም የለም ኦስማን ኦስማንም የለም ኦፍራምም የለም ኦስማንም የለም ኦፍራምም የለም ዛሬ ዛሬ ለመሐመድ የመሐመድ በረከት በረከት አስከፍት አስከፍት ማን ነው መሐመድ ማሙድ ገበው ማን ነው ማሙድ ማን ነው ማሙድ ማን ነው ማን ነው ማሙድ አንተ ነህ አዎ እይ አምስት አመት ሆኖ እናትን ሽሮ እየበላ እናትን ታማራታለ በሰላሳ አመት አባዬ ገንዘብ ስጠኝ ብለ ሞባይል ካርድ እየሞላ ልብስ እየገዛ ቺክ እየጀነጀ ጫት ሱስስት ወድቀ ደሞ እናትና አባቴ አልተረዱኝም ራሴን ነው ማጠፋው ትላለ በቁም ጠፍታል እኮ ብሮ ምን ያርኩልህ ያላቸውን ሰጡ ተርቦ ተቸግረው የሚያስጠላ ስራ ሰርተው እነሱ አመዳም ሆነው
አንተና ኖር የታለ አንተ ፍሬ አድጋሃል በቃ አድጋሃል 25 አመት ነው 30 አመት ነው አድጋሃል እና ይና ባያ ያስፈልጉ እስቲ ወጣና የራስን አንድ ብር 10 ብር 100 ብር ስራ ያኔ ኑሮ ሲደቆስ ማየና አባዬ ምን ያህል እንደደከሙ ትረዳለ ነገ ስትወልድ ልጅ ጫጓራን ሲልጣው አይ ግፌ እናትና አባቴን ሳልረዳ ትላለ ብሮ ባትረዳቸው እንኳን ተረዳቸው ባክን አድገሃል የጫዋታውን ህግ ተረዳ ውጣ ልፋ ድክም ሩጥ ራስን አዋርድ እነሱን ብትችላ ስከብራቸው ባይሆን እንኳን ራስን ቻለው ብሮ ትችላለህ አቅም አለ አሪ ታዲያ እንደ ሰርግ ደስ የሚል ነገር አለ እንዴ በስማም እኔ በጣም ብዙ ሰው እንዲጠራ እንፈልገው ህፃናቶች እንዲጠሩ ፈልጋለሁ በቃ ደስ ነው ማን ብሎልኝ እኔ ላግባንች የዚህን ሰፈር ህፃን ሰብስቤ ማለት ነው ባይሱ አስጭኝ እዛ አቻሬ ሜዳ ፈሳቸዋል እንጂ እዚህ ሰርግ ላይ አይኖሩም እኔ ሶስት ቬሎ ፈልጋለሁ አንደኛው በርሜ ለእራቱ ሁለተኛው ለወጣ ስር ሰፊ ነገር ሶስተኛ ደግሞ ለጭፈራ ምናምን እንዲመቸኝ የምርቃቱ ሱፋ ላይ እሱ ትንሽ ጠበብሉኛል ጨርቃስ ጨምርበታል ፈሽ በሱ ማን ይገዛል በጣም ብዙ ያበባ ዲኮር ጠጅ ዲጄ ስፈችን ስማ ጠላ እኔ ታዋቂ ዘፈኝ ተጠርቶን ባንድ ቢሆን ደስ ይላል ሌላ ነገር ልጨምርል መጠጥ በሙሉ ከዛ ደግሞ በቃ ሙሽሮቹና ሚዜዎቹ አንድ ላይ የሚጨፍሩ ጭፈራ ያስፈልጋል እውነት በጣም ደስ ይላል እኮ የሰው ልጅ ከበላ ከጠጣ ወደ ቤቱ ነው የምን እንቅስቃሴ ነው ምን ያስፈልጋል በላችሁ አይደል እሱ ሰውነት ይሆናችሁ አራት የተደረደረ ኬክ ያስፈልጋል ከእንደገና ደግሞ መንግታ ቆንጆ ሆቴል ኬክ የሚባል ነገር ተወኝ አይደርስም አያስፈልግም ከዛ ደግሞ አልጋ የምን ሆቴል ነው ቤትሽ ፈሽ ለጥ ወዲህ በል ያለህ ንብረት አፈር ለሚበላ ጉልበት ብላይ አምሳ ብር ሁለ አንደኝ ጅናት ሁለ ሁለ ሰላም ፍቅር ጤና አለ ብርቅ ብርቅ ባለምኛ ያም ፍቅር ባወራ እንደ ቤት ሴሌሽን እንዲያምትሰይ ያም ፍቅር ባወራ እንደ ቤት ሴሌሽን እንዲያወድሽ የለመኖን ችላለው ክርሽኖ የጎዳይ ዝግሪሽኖ የጎዳይ ከሰው ተራውጥቶ ያለገኝ ጎዳና ተዳዳሪ ሆ ኢንተርቴይነር አርዲ